Setan sudah ini gamajerti. Hawas Oromo Kanada magala Edmontoni fi nannawe shejratan mara waldar hawas Oromo Edmontoni fi korentum so OMN ni onkolo lese shambara kumalo mafdiddemia fursa gantatum so OMN ni kope sun abata Kenya walo walin hatum sinu jadum OMN ni bitote sato kumbara kumalo mafkuda furdurda Oromo fi Oromo makabate dugade lisufu mwatesa gachina tasifachun hunda e media reformi siyasa Ethiopia ke satifideda jabana ode fanno fi teknoloji kana ke sati OMN ni tumso netifu vinsi Sahamar kanestunon dam sawal da hawas Oromo Edmontoni fi kore tum sa Oromia media network kitim senagari walitti kabo OMN kana ratim director olana OMN da jene gutama fi professor Muhammad Hassan yargabom Keson Edmonton Korean Community Center 96636 105A Avenue Northwest Edmonton ode fando da balatati da ko sabal bala kana kore kandesto saganti chalu bisu dandesom OMN eja urraw matati walda hawas Oromo Edmonton Mantani fi koretum sa OMN Edmonton Canada Sedan sudah ini gamajerti Of Potesi Yerong ሰላም ክብራን ተመልካቾቻችን ኮሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ ዘገባዎቹን እንደናንተ በማድረስ እኔ ሶፊያ ቀድርነኛ አብራችሁን ቆዩ በመጪው ቅዳሜ የሚከበረው የ2017 ሬቻ ሆራ ፍንፍኔ በዓል ትውፊትን ጠብቆ በድምቀት እንዲከበር ጥምር የጸጥታ ኃይሉ አስፈላጊውን ዝግጅት አጠናቆ ወደ ስራ መግባቱን አስታወቀ በተያያዘ ዜና በሬቻ ሆራ ፍንፍኔ በዓል አከባበር ወቅት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶች እንዲጠቀሙ የፍንፍኔ ፖሊስ አስታውቋል ተጨማሪ ዘገባ አለ በአሉ ባህላዊ ስራቱን ጠብቆ እንዲከበር በዘመናዊ ቴክኖሎጂ ተከዘ የጸጥታ ኃይል ተሰማርቶ ወደ ስራ መግባቱን ጥምራ የጸጥታ ኃይል ዛሬ ባደረገው ስብሰባ ገልጿል በአሉ ባህላዊ ሴቱን ጠብቆ እንዲከበር በዘመናዊ ቴክኖሎጂ ተከዘ የጸጥታ ኃይል ተሰማርቶ ወደ ስራ መግባቱን ጥምራ የጸጥታ ኃይል ዛሬ ባደረገው ስብሰባ ገልጿል የባሉን ገጽታ የሚያጠላሽና ግጭት ቀስቃሽ ጽሁፎችና መልእክቶች እንዲሁም ከባሉ ጋር ግንኙነት የሌላቸው ቁሳቁስ ወደ ባሉ ባሪያ ስፍራ ይዞ መምጣት የተከለከለ ነው ተብሏል ባሉን ለኩይ አላማ ለመጠቀም የሚደረጉ ማንኛውም አይነት ህገወጥ ተግባራት ተቀባይነት እንደሌላቸውና ይህንን ለማድረግ በሚንቀሳቀሱ አካላት ላይ ህጋዊ እርምጃ እንደሚወሰድም ተጠቁሟል ባሉ በሰላም እንዲከበር የቅድመ ዝግጅት ስራዎች መከናወናቸውን የጠቀሰው ጥምር የጸጥታ ኃይሉ በተለያዩ ቦታዎች ላይ ያሰሳና ፍተሻ ስራዎች እየተሰሩ እንደሚገኙ ማመላክቷል ህብረተሰቡ የጸጥታ አካላት ለሚያከናውኑት የፍተሻ ተባባሪ እንዲሆንም ማሳስቧል በተያዘ ዜና በሬቻ ሆራ ፍንፍኔ በዓል አከባበር ወቅት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶች እንዲጠቀሙ የፍንፍኔ ፖሊስ አስታውቋል በመሆኑም የሬቻ ሆራ ፍንፍኔ በዓል ተከብሮ እስከሚጠናቀቅ ከቅዱስ ዑራኤል አደባባይ ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ዑራኤል አደባባይ ላይ ከቦሌ አቅጣጫ ወደ መስቀል አደባባይ ለሚመጡ ተሽከርካሪዎች ኦሎምፒያ አደባባይ ላይና ታች እንዲሁም ግራና ቀኝ ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ ጋዜብ አደባባይ ላይ ከአጎና ሲኒማ ወደ መስቀል አደባባይ ለከባድ ተሽከርካሪ አጎና ሲኒማ አጠገብ እንዲሁም ለቀላል ተሽከርካሪ ጥላሁን አደባባይ ላይ ከለጋሃር መብራት ወደ መስቀል አደባባይ ለጋሃር መብራት ላይ ከቴሌ ማቋረጫ ወደ ስቴዲየም ለሚጓዙ ቴሌ ማቋረጫ ከራስ ሆቴል ወደ ስታዲየም ለሚጓዙ ተሽከርካሪዎች ራስ ሆቴል ላይ ከሐራምቤ መብራት ወይ ከአምባሳደር ሲኒማ ወደ መስቀል አደባባይ ሐራምቤ መብራት ላይ ከቤራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ቤራዊ ቤተ መንግስት አጠገብ ከጋዛንቺስ ሼል ወደ ባምቢስ የሚወስደው መንገድ ካዛንቺስ ሼል አጠገብ እንዲሁም ከጁፒተር ሆቴል ወደ ኢሲኤ የሚወስደው መንገድ ባምቢስ ስልኮት ህንጻ አጠገብ ከመስከረም 24 ቀን 2017 ከቀኑ 6 ሰዓት ጀምሮ ፕሮግራሙ እስኪጠናቀቅ ድረስ መንገዶቹ ለተሽከርካሪዎች ለጊዜው ዝግ እንደሚሆኑ አስታውቋል በፍንፍኔ ዙሪያ ከሚገኙ
ገርገር ከተማ አካባቢዎች በርካታ ህዝብ በዓሉ ለማክበር ከዋዜማ ጀምሮ ወደ ከተማዋ የሚገባ በመሆኑ መላው ህብረተሰብ ተገቢውን አክብሮት በመስጠት የእንግዳ ተቀባይነት እሴት አጉልቶ ሊያሳይ እንደሚገባ ፍንፍኔ ፖሊስ አስታውሷል። በዓሉ በሚከበርበት ዙሪያና በአካባቢው በግራና በቀኝ ለረጅምም ሆነ ለአጭር ጊዜ ተሽከርካሪ አቆሞ መሄድ ፍጹም የተከለከለ መሆኑንም ገልጿል። በመጨረሻም ህብረተሰቡ ለጸጥታ ስጋት የሆኑ አጥራጣሪ ነገሮች ሲያጋጥሙት በ011 11 0111 እንዲሁም በ991 ነጻ የስልክ መስመር ጥቆማ በመስጠትና አስፈላጊውን ትብብር በማድረግ የበኩሉን ድርሻ እንዲወጣ የፍንፍኔ ፖሊስ መልእክት አስተላልፏል። አባ ገዳዎች ሃይማኖት አባቶች የመንግስት የሥራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች ኢሬቻ የሚከበርበትን ቦታ አጸዱ። የሆራ ፍንፍኔ ኢሬቻ በዓል መስከረም 25 ቀን 2017 በዶሎሎ ቡዴና ይከበራል። በፌስቲቫሉ ላይ ሚሊዮኖች ይታደማሉ ተብሎም ይጠበቃል። ለኢሬቻ በዓል ዋዜማ በፍንፍኔ የተለያዩ ፕሮግራሞች እየተደረጉ ነው። ኒውማን ኢቨንትስ ኤንድ ፕሮሞሽን ትናንት ምሽት በፍንፍኔ ስካይላይት ሆቴል የፋሽን ትርኢት አካሂዷል። በስካይላይት ሆቴል መድረክ ላይ አርቲስቶች፣ ዲዛይነሮችና የተለያዩ አካላት ተገኝተዋል። የፋሽን ትርኢቱ የኦሮሞን የባህል አልባሳት ውበት የበለጠ ያሳድጋልም ተብሏል። በ2017 ኢሬቻ በዓል ላይ ለመሳተፍ የወሎ ኦሮሞ ህዝብ ልዑካን ቡድን በዝግጅት ላይ መሆኑን የወሎ ኦሮሞ ልዩ ዞን ባህልና ቱሪዝም ጽህፈት ቤት አስታወቀ። የጽህፈት ቤቱ ኃላፊ አቶ አህመድ ኢብራሂም ትናንት በሰጡት መግለጫ ኢሬቻ የማንነትና የኦሮሞነት መገለጫ ነው ብሏል። በዚህም መሰረት ከወሎ ብሔረሰብ የተውጣጣ የልዑካን ቡድን ኢሬቻን ከወንድሞቻቸው ጋር ለማክበር ወደ ፍንፍኔ አቅንተዋል ብሏል። የኢሬቻ በዓል ዋዜማ በፍንፍኔ ከተማ አስተዳደር በሚገኙ የተለያዩ ክፍለ ከተሞች ኢሬቻ ለባህላችን ህዳሴ በሚል መሪ ቃል በድምቀት ተከብሯል። በዋዜማ በዓሉ አከባበር ስነ ስርዓት አባገዳዎች፣ አለ ሲቄዎች እንዲሁም የተለያዩ ብሔር ብሔረሰቦች ጥሪ የተደረገላቸው እንግዶች ተገኝተዋል። በዓሉን አስመልክቶ ባህላዊ ጭፈራዎች፣ ባህላዊ ምግቦችና ልዩ ልዩ ዝግጅቶች ተካሂዷል። የኢሬቻ ሳምንትን ምክንያት በማድረግ የፓናል ውይይት የተካሄደ ሲሆን አባገዳዎች የምርቃት ስነ ስርዓት ማከናወናቸውን ያገኘነው መረጃ አመላክቷል። በመጨረሻ ዜና፣ የኢሬቻ በዓል ላይ ለመሳተፍ የኦሮሞ ዲያስፖራ ሉካን ከሚኒሶታ ወደ ሀገር ቤት እየተጓዘ መሆኑን የሚኒሶታ ኦሮሞ ባህልና ትርኢት ማዕከል ኃላፊ አቶ ግርማ ሀሰን ገለጹ። አቶ ግርማ ይህን ያሉት ከኦሮሚያ ሚዲያ ኔትወርክ ጋር በነበራቸው ቆይታ ነው። ጥቅምት 5-6 ቀን 2024 በሆራ ፍንፍኔና ሆራ አርሰዴ ለሚከበረው ኢሬቻ በዓል ወደ ሀገር ቤት እየገቡ መሆኑንም ተናግሯል። ከሚኒሶታ ወደ ኢትዮጵያ እየተጓዘ ያለው ይህ የልዑካን ቡድን በርካታ ሰዎችን ያካተተ መሆኑን የገለጹት አቶ ግርማ በሀገር ቤት በዓሉን ከኦሮሞ ሕዝብ ጋር ማክበር መታደል ነው ብሏል። የኦሮሞ ሕዝብ ባህል፣ ወግና ማንነት ማስተዋወቅ ግዴታችን ነው ያሉት አቶ ግርማ ኢሬቻ ባህላችንን በአንድነት ለዓለም የምናስተዋውቅበት ነውም ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ይቀጥላሉ። ለመላ የኦሮሞ ህዝብ እንኳን ለኢሬቻ በዓል አደረሳችሁ እያልኩኝ መልካም ቆይታ።